ሰላም እንደምን አላችሁ? ዛሬ ያው እዚህላችሁ መጣሁት ደግሞ ኤርፎን የጆሮ ማዳመጫ ስለሚያደርስብን ጉዳት ይሆናል ማለት ነው። የጆሮ ማዳመጫ ያላግባብ መጠቀም ለዘላቂ የመስማት ችግር ወይም የመስማት ችግር ስለሚያደርስ ጥንቃቄ ይገባል ማለት ነው። የጆሮ ማዳመጫ ወይም ኤርፎን ያላግባብ መጠቀም ዘላቂ መስማት ችግር ሊዳርግ ስለሚችል ጥንቃቄ እንደሚገባ የጤና ባለሙያዎች ያሳስባሉ። በዚህ ጉዳይ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የጆሮና የአፍንጫ የጉሮሮ ቀዶ ሕክምና ሙያተኞች ጋር ቆይታ እንዳደረግን በኮሌጁ የጆሮ የአፍንጫና የጉሮሮ ቀዶ ሕክምና ስፔሻሊስት ዶክተር አለነ መሸሻ እንደሚሉት ጆሮ ጥንቃቄ ካልተደረገለት በቀላሉ ሊጎዳ የሚችል የሰውነት ክፍል ነው። ጆሮ ላይ ጉዳት ከሚያደርሱ ምክንያቶች መካከል ከባድ ጥፊ መመታት፣ ጆሮ ማጽዳት በሚል ምክንያት ሹል ነገሮችን ወደ ጆሮ መክተት ዋነኞቹ እንደሚሆኑ ጠቅሰዋል። ከዚህ በተጨማሪ ከፍተኛ የሆኑ ድምፆች ወይንም ከፍተኛ ጩኸት ቀጥታ ወደ ጆሮ ሲገባ የመስማት ችግር ሊከሰት ይችላል ብለዋል። ለዚህም ደግሞ ድምፅን መጥነው የማያሰሙ የጆሮ ማዳመጫዎችን ወይም ኤርፎን መጠቀም ዘላቂ ለሆነ መስማት ችግር ሊዳርግ እንደሚችል አንስተዋል። ሁለት አይነት የጆሮ ማዳመጫዎች መኖራቸውን የጠቀሱ ዶክተር አለነ በሐኪም ከሚታዘዘው የጆሮ ማዳመጫ በስተቀር ሌሎችን ጥንቃቄ ካልተደረገላቸው ለጉዳት እንደሚያደርጉም ነው ያብራሩት። ህብረተሰቡ የጆሮ ማዳመጫን በሚጠቀምበት ጊዜ በተሻለ መጠን ጥንቃቄ ማድረግ እንዳለበት ያሳስባሉ። በተለይ በጆሮ ቀዳዳ ውስጥ የሚጠልቁ የጆሮ ማዳመጫዎች ከመጠቀም የጆሮን ሸፍነው ከላይ የሚሆኑትን መጠቀም እንደሚሻል አስገንዝበዋል። ሌላው በዚህ ሆስፒታል ከአንገት በላይ ሕክምና ክፍል ባልደረባ ዶክተር ፍጹም ኃይለማርያም በበኩላቸው የጆሮ ማዳመጫዎች ወደ ጆሯችን በሚሄደው የድምፅ መጠን ካልተመጠንና የርዝማኔ መጠን ካልተወሰነ በጆሮ ላይ ከፍተኛ ጉዳት ሊያስከትል እንደሚችል ተናግሯል። የጆሮ ማጽጃዎችን በአግባቡ ያለመጠቀም ለጆሮ ኢንፌክሽን አጋላጭ እንደሚያደርግም ነው የጠቀሱት። እንደ ዓለም አቀፍ የጤና ድርጅት ጥናት በአሁኑ ጊዜ ከሰሃራ በታች ባሉ ሀገራት ከመቶ ሰዎች አምስት የተወሰነ የጆሮ መስማት ችግር እንዳለባቸው ተብሎ ይታመናል። ስለዚህም ተገቢ ጥንቃቄ ማድረግ፣ ለራሳችን ጤና መጠበቅ ትልቅ ኃላፊነት የግል ኃላፊነታችን ነው ማለት ነው። ውድ ተመልካች አድማጮቻችን ይህንን ታሳቢ በማድረግ ለጆሮችን ከፍተኛ ጥንቃቄ ማድረግ ይገባናል ማለት ነው። ይህ ማለት ጆሮችን ያው እንግዲህ በሕክምና የሚታዘዙ ጆሮ ማዳመጫዎችን መጠቀም የተሻለ ሲሆን የጆሮ ማዳመጫ ኤርፎን ከሕክምና ማናገኝ ከሆነ ደግሞ በጆሮችን ሙሉ የሚሸፍነውን ሄድፎን የሚባለውን መጠቀም ተሻይ ነው ማለት ነው። ወይም በጣም ተሻይ ነው። ጆሮአችንን በሙሉ ስለሚሸፍን ጉዳት ቀላል ነው ማለት ነው፣ ወይም ብዙም አይጎዳም ማለት ነው። ስለዚህ ጆሮዎችን ውስጥ ላይ ከሚጠልቁ ኤርፎኖችን ከመጠቀም እንቆጠብ ማለት ነው። ውድ ቻናል ቤተሰቦች ላይክ እና ሼር ሰብስክራይብ በማድረግ ከወደዳችሁት ደግሞ ላይክ እያደረጋችሁ ለሌሎችም እንዲደርስ ሼር አድርጉ። ጆሮአችን እንግዲህ ከፍተኛ ጥንቃቄ ይጠይቃል ማለት ነው። ስለዚህ ከአካል ጉዳተኛ ከመሆን እንጠበቅ። አብራችሁን ስለቆያችሁ አመሰግናለሁ። በያላችሁበት ሁሉ ሰላም እንዲሆን እመኛለሁ። መልካም ጊዜ።